بسمع أب وولد ومنفس قدوس أهدو أملاك آمين. إيه يهدر قسقام وزمانه
Amre sa
ki et ve save ki regve sanait de merat va save ki regve sanait. ከዛ ቀጥሎ ሰአሊ ለነ ማርያም እንተ አርያ ሰአሊ ለነ ማርያም እግዚአብሔር ነግሠ በከመ ይቤ ኢሳይያስ ነቢይ ናሁ ይወር እግዚአብሔር ውስተ ምድረ ግብፅ ተጽኖ ዲበ ዲበ ደመና ቀሊል ዲበ ደመና ቀሊል ደመና ሰዘይቤ ይእቲከ ድንግል ዘሃዘለ ሐሬት መክፈልተ ሰናየ ዘያየ ድዋ ይእቲ ጸምር ጸዳ ዘእምነ ገደ ይሁዳ ሰረገላ ሚናዳብ ንብረታ እዚ ወፀራይኩ ላይ ጳጳሲ እንተ በአማን ይብልዋ ቅድስተ ቅዱሳን ጳጳሲ እንተ በአማን። እዚያ ቀጥሎ የተባረክ ነው ስብሐት ለአብ ለዓለም ወለዓለም ዓለም እግዝእትየ እብለኪ ወእሙ ለእግዝእትየ እብለኪ ቃል Ah
እዚህ ላይ ይቆየን፣ ቀጥለን ደግሞ ዚቁን እናዳምጣለን።